በቀላሉ አትረጋም። አለመርካት ሲጀመር አንቺ ገላሽ እስኪሳሳ ድረስ በብርጭቆ ወረቀት ነው እንዴት አጠብ። ሰላም ሰላም ምርጦቼ፣ እንደምናችሁ? ደህና ናችሁ? በያላችሁበት እንደተለመደው ሰላማችሁ ይብዛልኝ። እናንተን ያስተምራል ፈታ ያደርጋል ብሎ ያሰብናችሁ ቪዲዮዎች ደግሞ እየሰራን የለቀቅላችሁ እንገኛለን። አቡሽ አላዛርን ሰብስክራይብ በማድረግ ይህን ጀማ ይቀላቀሉ፣ እንዲሁም ደግሞ ትምህርቶችን ያገኙበታል። ይህን ቻናል ሰብስክራይብ እና ላይክ በማድረግ ይጀምሩ፣ ተጠቃሚ ይሆናሉ። ወደ ቪዲዮ ካሞን ካሞን ጥበብ ይላል። ይሄ ነው በቃ ለዞን በግራጁ እናቶች ናቸው እንጂ ኮች ጎሙዝም ብለ ይፈታል። የዘንድሮ እንደሻል ተቻለ አይታችሁታል። በግራጁ ኮኑ አጨብጭቢያለሁ። ሴቶቻችን ከሜካፕ በኋላ ያለው ፍንጫ መጎረድ የዘር አለብን። ከንፈራችን ማርና ትቀመስልን፣ ከንፈራችን ማርና ያው ይህ የተለመደ ነው የብዙዎቻችን። የኔ ጫማ በሃይላንድ ውሃ እንጂ አይጠረቅም እያልኩ። እሺ ጫማሽ ሃይላንድ ውሃ ነው? እሺ እግርሽስ? ግን በሃይላንድ ውሃ ምናምን ነው የምታጠረው? እሺ ካፌ ብሎ እዚህ ጋርስ? ሁለመናይን በቃ በሃይላንድ ምናምን ነው ያ ነገር። በምን የምታጠረው? ምንድን ነው ያ ነገር? ያ ነገር ነው የኢትዮጵያ ቋንቋ አንደርስታንድ አላደርግም። ያለች ኢትዮጵያ ውስጥ ነው። አትረካም፣ ቅድስት በቀላሉ አትረካም። አለመርካት ትልቅ ኳሊቲ ነው። ይሄ ሁሉ ተዋናይ ምን ለማሳየት አልገባኝም። ዚ እስኪ በሌላ ቪዲዮ ላይ ሲሰርተሽ አስረጅኝ። የሆነት ግን አሁን አንተም በዚህ ድምፅ ዘፋኝ ተብለህ ሲሆን ልትገባ ነው። እችኛ ተመችታኛለች። እችኛ ፍቅረኛን የድሮ ፍቅረኛዋን ምናምን ስታይ እሱ ለማስቀናት ያደረገችው ጥረት ይመቻት አለ። የኔ ፍቅር በጣም ነው ሞዴ ሞዲሻለ ሲጀመር አንቺ ገላሽ እስኪሳሳ ድረስ በብርጭቆ ወረቀት ነው እንዴት አጠብሽው? ብርጭቆ ወረቀት ሲጀመር አይመከርም እኮ ያሳሳል፣ ገላን ይበርዳል። እድፍም ካለብሽ በመሮ ቆፈር ቆፈር ነው እንጂ እንደዚህ በብርጭቆ ወረቀት አይደረግም። ያው አሁን ብርድ ብርድ አለሽ፣ ምንድን ነው የምትሆኚው? የራስሽ ጉዳይ ነው። ሁልጊዜ ደከመኝ ሰለቸኝ አቃተኝ ሳልል የሰውነት እንቅስቃሴ አደርጋለሁ። ስፖርት ቀን በቀን እሰራለሁ። በጠዋት ተነስቼ ለሚያምር ቁመና ለሚያምር ሰውነት ጥረቴን አደርጋለሁ። የተቻለኝን ሁሉ እለፋለሁ እለፋለሁ እለፋለሁ። ሮጣለሁ፣ እነሳለሁ፣ ግን ለውጥ የለም። ደከመኝ፣ ምንም ለውጥ የለም። የለፋሁት ልፋት ሁሉ ከንቱ ሆነ። ይቅርብኝ፣ በቃኝ። ቢቀርስ ቆይ ሰው እንዴት አድርጎ ነው የሚያምር ሰውነት ተክለ ሰውነት የሚኖረው? ነው ወይስ እኔ የተሳሳተ ስፖርት እየሰራው ነው? የማይሆን ነገር እየሰራው ነው? ቆይ እንዴት ነው ለእኔ ያለው ነው? አንድ ቀን ህመሜ የገባት ጓደኛዬ ያላሰብኩትን ነገር ልታደርግ እንዳይሆን ብቻ አላቅም። ምንድን ነው ይዛልኝ የመጣችሁ? ምን ስፖንጅ አላምንም፣ እኔ አላምንም፣ እኔ አላምንም።
ፈጣሪ ምንድነው ልፋቴ ሁሉ ባንድ ቀን ሊቀረፍ ነው? ሰላሙንም ተመስገን። ደስ ይላል። አሁንማ በቃ ተደረገ። የሚያምር ቁመና፣ የሚያምር የሚታይ የሚቀያየር ካሜራማኔን ጠርቼ ፎቶ መነሳት፣ ማማር፣ መዝናናት እንግዲህ ሁሉ ስለነበረን ቆይታ እጅግ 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 አድርጌ አመሰግናለሁ። ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ቪዲዮ ደግሞ ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ አቡሽ አላዛርን ሰብስክራይብ በማድረግ ተጠቃሚ ይሆናሉ። እንዲሁም የተለያዩ እናንተ ፈታ ዘና የሚያደርጋችሁ ቪዲዮ ያገኛሉ። እንዲሁም ደግሞ እናንተን ያስተምራል ብለን ያሰብናችሁ ቪዲዮ እየለቀቀ እንገኛለን። አቡሽ አላዛር ሰብስክራይበር